ሰላም ጤና ይስጥልኝ ውድ አብሬሎ ኤችዲ ቤተሰቦች፣ እንዴት ሰነበታችሁ? እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ ፒስ? እኔ እግዚአብሔር ይመስገን በጣም ደህና ነኝ፣ ሰላም ነኝ። እናንተም በያላችሁበት ሰላም ሁኑልኝ። ዛሬም አሪፍ መረጃ ይዤላችሁ መጥቻለሁ። ዛሬ የምነግራችሁ አዲስ ስለተለቀቁት አይፎን ስልኮች ይሆናል። ሮብለት ነው የተለቀቁት። ስለ ስልኮቹ ሙሉ መረጃ እንዲሁም ዋጋቸውንም እነግራችኋለሁ። የባለፈው ቪዲዮዬን ስለ ፖኮፎን ኤፍ1 የሰራሁትን ቪዲዮ በጣም ብዙ ሰዎች ወዳችሁታል። ያላያችሁት ካላችሁ አብሶ በርካሽ ስልክ መግዛት የምትፈልጉ ሰዎች ወሳኝ ቪዲዮ ነው። ከላይ ካርዶን ነክታችሁ ማየት ትችላላችሁ። እንዲሁም ዲስክሪፕሽን ቦክስ ላይ ማስቀምጥላችኋለሁ፣ ማየት ትችላላችሁ። ቪዲዮን ላይክ ማድረጋችሁን አትርሱ። ለመጀመሪያ ጊዜ ወደዚህ ዩቲዩብ ቻናል የመጣችሁ ካላችሁ እንኳን ደህና መጣችሁ። ሰብስክራይብ አድርጉ፣ ከዛም የደወል ምልክቷን ንኳትና የዚህ ቤተሰብ አካል ሆናችሁ አሪፍ አሪፍ እውቀቶችን ሼር እንደራረጋለን። ሮብለት በነበረው የአፕል ኮንፈረንስ ላይ ሶስት ስልኮች ነበር ይፋ የሆኑት። እነሱም iPhone 10s፣ iPhone 10s ማክስ እንዲሁም iPhone 10R ናቸው። ዛሬ እኔ በስፋት የምነግራችሁ ስለ iPhone 10s እንዲሁም iPhone 10s ማክስ ነው። ከዚህ በፊት ከወጣው iPhone 10 ጋር በጣም ይመሳሰላሉ፣ ግን እነዚህ ሁለቱ ስልኮች አዳዲስ ነገር ተጨማምሮባቸዋል። በመጀመሪያም የሁለቱን ስልኮች ሙሉ መረጃ ልስጣችሁ። ቴኔስ እና ቴኔስ ማክሱ የሚለያዩት ክብደታቸውና የስክሪን ስፋታቸው ነው። ቴኔስ ክብደቱ 177 ግራም ነው። እንዲሁም ስክሪኑ 5.8 ኢንች ሱፐር ኦምሌድ ዲስፕሌይ ያለው፣ እንዲሁም ደግሞ ቴኔስ ማክሱ ደግሞ 206 ግራም ነው። ስክሪኑ ደግሞ 6.5 ኢንች ኦምሌድ ዲስፕሌይ ነው። እሱም የሁለቱም ራም 4GB ነው። ስቶሬጅ ደግሞ በሶስት አይነት ነው የቀረበልን፣ 64GB፣ 256GB እንዲሁም 512GB ናቸው። የሁለቱም ካሜራ የፊት ለፊቱ 7 ሜጋፒክሰል ነው፣ የኋላው ደግሞ 12 ሜጋፒክሰል በ12 ሜጋፒክሰል ነው። ኦፕሬቲንግ ሲስተማቸውም iOS 12 ነው። እንደምናውቀው ሁሌም አይፎን ስልኮች ወደ ገበያ ሲመጡ በጣም ሲበዛ ውድ ስልኮች ናቸው። የቆዩ የአይፎን ምርቶች ራሱ አሁን ላይ ምርጥ የሚባሉ ሁለት አንድሮይድ ስልኮችን ሊያስገዛ የሚችል ዋጋ ነው ያላቸው። እስኪ ዋጋቸውን እዩት። 64GB የሆነውን iPhone 10s እና 10s Max በአሜሪካ ዶላር፣ በሳውዲ አረቢያ ሪያል እንዲሁም በዱባይ ድርሃም እንዲሁም በኳታር ዲናር አስቀምጬላችኋለሁ፣ እዩት። ዋጋቸውን እንዳያችሁት ነው። ስቶሬጃቸው ሲጨምርም ዋጋውም አብሮ ይጨምራል። አፕል በዚህ አመት አዲስ ነገር ይዞ ነው የመጣው። ለመጀመሪያ ጊዜ አዲስ በተለቀቁት አይፎን ስልኮቹ ሁለት ሲም ካርድ እንዲቀበል ተደርጓል። የስልኮቹም ስክሪን እንደነገርኳችሁ ሱፐር ኦምሌድ ዲስፕሌይ ነው። ይሄም ማለት የመጨረሻው የዓለማችን ስክሪን ነው። ይሄም በጣም ፍክት ያለ ቀለማትና ፍክት ያለ ብርሃን ያለው ስክሪን ነው። iPhone 10s እና iPhone 10s ማክሱ በብዙ ነገሮቻቸው በጣም ይመሳሰላል። ያው እንደነገርኳችሁ በስክሪን እና በሳይዝ ነው የሚለያዩት። iPhone 10s ማክስ በአይፎን ታሪክ በጣም ትልቅ ስክሪን ያለው ስልክ ነው። የስልኩ ሳይዝ ከድሮዎቹ ከአይፎን 7 ፕላስ እና 8 ፕላስ ጋር እኩል ነው። ነገር ግን ይህ ስልክ ሙሉ ለሙሉ ስክሪን ነው። iPhone 10s ግን ከድሮ አይፎን 10 ጋር አንድ አይነት ሳይዝ ነው ያላቸው። የiPhone 10s እንዲሁም 10s ማክስ ባትሪያቸው ከድሮ ከአይፎን የተሻለ ተደርገው ነው የተሰሩት። ሁለቱም ስልኮች በዋየርለስ ቻርጅ መደረግ ይችላሉ። ሁለቱም አይፎኖች ላይ አንድ አይነት ገራሚ ካሜራ ነው የተገጠመላቸው። አዲስ ነገር ይዘው የመጡት ፖርትሬት ሞድ ላይ ፎቶ ስናነሳ የድሮ አይፎን 10 ላይ ዴፕዝ ኢፌክቱን ማስተካከል አንችልም ነበር። አሁን ላይ ግን አይፎን 10s እና 10s ማክስ ላይ የሚገርም ነገር ይዘው መጥተዋል። እሱም ምንድን ነው? ዴፕዝ ኢፌክቱን ማስተካከል እንድንችል ተደርጎ ነው የመጣው። ይሄም ማለት እንደኔ ፎቶ ማንሳት ለሚወድ ሰው በጣም አሪፍ ነገር ነው። ቪዲዮ ሪከርድ ስናደርግ ስቴሪዮ ድምጽ መቅዳት እንዲችል የሚገርም ቴክኖሎጂ ተገጥሞለታል። ቪዲዮን ስታዩት እዛ ቦታ ላይ ያላችሁ አይነት ስሜት እንዲሰማችሁ ያደርጋችኋል። የሚገርም ቴክኖሎጂ ነው። የተገጠመላችሁን ፕሮሰሰር የአፕል የመጨረሻ ምርት የሆነውን አፕል A12 ባዮኒክ ቺፕ ነው። በጣም ፈጣን ነው። ነገሮችን በተቀላጠፈና በቀላል ሁኔታ መስራት እንድንችል የሚረዳን ፕሮሰሰር ነው። ስልኮች ላይም በኤአር ወይም በኦግመንትድ ሪያሊቲ የታገዙ ትምህርታዊ ነገሮች እንዲሁም ጌሞችን በተቀላጠፈ ሁኔታ እንድንጫወት ይረዳናል።
ለሴኩሪቲም አሁንም ፌስ አይዲ ነው የሚጠቀሙት ሁለቱም ስልኮች። ኮቹም በሚገራርሙ በሶስት አይነት ቀለሞች ቀርቦልናል። ስፔስ ግሬ፣ ሲልቨር እንዲሁም ጎልድ ናቸው። በአሜሪካ ወይም በተለያዩ የአውሮፓ ሀገር ላላችሁ አሪፍ አማራጭ መጥቶላችኋል። ቲሞባይል፣ ቬራይዘን፣ ኤቲንዲቲ ነው የመሳሰሉ የቴሌኮም ፕሮቫይደሮች ስልኮቹን ወስዳችሁ በየወሩ $41 ጀምሮ ለሁለት አመት በመከፈል ስልኮቹን ወሰድ እንድትችሉ አሪፍ አማራጭ አቀርበውላችኋል። ይሄ በጣም ምርጥ አማራጭ ነው። የድሮ አይፎን ስልኮች ዋጋቸው ቀንሷል። በዚያ ማከኝነት የድሮ አይፎን ስልኮችን መግዛት ለምትፈልጉ አሪፍ ዜና ነው። እነዚህን ሁሉ መረጃዎች የምታገኙባቸው ሊንኮች ዲስክሪፕሽን ቦክስ ላይ አስቀምጣላችኋለሁ ወይም የመጀመሪያ ኮሜንት ላይ አስቀምጣላችኋለሁ። ገብታችሁ መጎብኘት ትችላላችሁ። ውድ አብሬሉ HD ቤተሰቦች ስለ ሁለቱ አይፎን 10S እና 10S Max በቂ እውቀት እንዳገኛችሁ ተስፋ አደርጋለሁ። ስለ አይፎን 10R ደግሞ በሚቀጥለው ቪዲዮ ላይ በደንብ አብራራላችኋለሁ ምን አዲስ ነገር ይዞ እንደመጣ እንዲሁም ከነ አይፎን 10S 10S Max ምን እንደሚለየው በደንብ አብራራላችኋለሁ። ውድ አብሬሉ HD ቤተሰቦች ዛሬው ቪዲዮ እንደተመቻችሁ ተስፋ አደርጋለሁ። ቪዲዮ ከተመቻችሁ ሁላችሁም ቪዲዮን ላይክ አድርጉት። እንዳስተካክል የምትፈልጉት ነገር ካለ ኮሜንት ላይ ጻፉልኝ። Facebook Instagram ላይ ፎሎ አድርጉኝና በዛ በኩልም ልትከታተሉኝ ትችላላችሁ። Subscribe ያላረጋችሁ ካላችሁ አሁን Subscribe አድርጉ። ቪዲዮዬንም ለጓደኞቻችሁ ሼር አድርጉት። በሚቀጥለው በአሪፍ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ሰላም ቆዩኝ። ሰላማችሁ ይብዛ። ይመቻችሁ። ፈታ በሉ። ቻው።